ይህ በአፋር ክልል በረሃማ ተብሎ የሚታወቅ እና ለረዥም ጊዜ ለእርሻ ጥቅም ላይ ያልዋለ እጅግ በጣም ሰፊ የሆነ በብዙ ሺህ ሄክታር የሚገመት መሬት ነው። ቀደም ሲል ያየነው ትልቁ ግድብ ወደ 1.8 ቢሊየን ሜትር ኪዩቢክ ውሃ መያዝ ይችላል። ይሄ ሙሉ እዚህ አካባቢ ያለውን የምናየውን በብዙ ሺህ ሄክታር የሚቆጠር መሬት ማልማት ይችላል። ይሄ በረሃማ ቦታ እስካሁን ለእርሻ ውሎ የማያውቅ ቢሆንም በዓመት ቢያንስ 3 ጊዜ ሊመረትበት ይችላል። አሁን በዚህ ዓመት ለመጀመሪያው 3 ወር 4 ወር ጥጥ ነው ያመረትንበት። ከ4 ወር በኋላ በሚቀጥለው 3 ወር ሶያቢን ተጠቅመንበታል። በሚቀጥለው 3 ወር ደግሞ ከሶያቢን በኋላ ስንዴን ያመረት ነው። ስንዴ፣ ሶያቢን እና ጥጥ ሶስቱን አምርተናል። በአንዳንዶች ደግሞ ከላይ ያየነው ቦታ ሳርና አልፋልፋ ነው የምናመርተው። አልፋልፋ በስፋት ካመረትን በኋላ ለሀገር ውስጥ ለከብት እርባታም እንዲሁም ለኤክስፖርት የሚውል ነው። ይሄ ቦታ ሁላችሁም እንደምታዩት ከውሃ በስተቀረ አንደኛ በጣም ሜዳማ በመሆኑ እና ሙቀት ያለው በመሆኑ በዓመት 3 ጊዜ ለማምረት የሚያስችል ነው። ሁለተኛ ለኤክስፖርት የሚውሉ ምርቶች ብናመርት ያው እንደምታዩት አሰብም ይሁን ጅቡቲ በጣም ቅርብ ነው። ከዚህ ቦታ በቀላሉ ኤክስፖርት ማድረግ ይቻላል። እንግዲህ ማንም ኢትዮጵያዊ አፋር እንደዚህ አይነት ለእርሻ የሚሆን ቦታ አለው ቢባል የሚያምን አይደለም። ይሄ የምታዩትን አፈር አዲስ አበባውን ስናስበው አይመስልም። አፋር በረሃ ተብሎ የሚታወቀው ግን በአፋርም በሶማሌም ሎላንድ የሚባል አካባቢ በስፋት ይህንን ስራ ከሰራን ስንዴ ከውጭ ማምጣት አይጠበቅብንም። እውነቱን ለመናገር ኢትዮጵያ ስንዴ ከውጭ ማምጣቷም ተገቢ ያልሆነ ነገር ነው። በጣም ምቹ የሆነ መሬት አለን። ሰፊ የሰው ጉልበት አለን። ውሃን እየገደብን ማድረስ ከቻል የውሃ ባንኪንግ እና በየቦታው ውሃ መያዝን ካወቅንበት ሌላ የሚተርፍ አቅም እንዳለ ያሳያል። እንግዲህ ዛሬው መርሃ ግብር 2 ዋና ዋና ጉዳዮች የያዘ ነው። አንደኛው በሎላንድ ኤሪያ በረሃማ አካባቢዎች በአመት 2-3 እያመረትን በምግብ ራሳችን ለመቻል የምናደርገውን ጥረት በአፋር ክልል ምን እንደሚመስል ለማየት ነው። የውሃ ግድቡ ምን ይመስላል? የኢሪጌሽን ስርዓቱ ምን ይመስላል? እርሻው ተለማምደነዋል ወይ? እንዴት እያመረትን ነው? ቴክኖሎጂ እንጠቀማለን ወይ የሚለውን ለማየት ነው። በጣም የሚያረካ ነገር ነው ያየ ነው። ሁለተኛው ደግሞ የአረንጓዴ አሻራ ስራችንን በአፋር ለማኖር ነው። ኢትዮጵያ ውስጥ ዘላቂ ልማት እና ብልጽግናን ለማረጋገጥ ጨክነን መስራት የሚገባን አንዱ ዛፍ መትከል ነው። ዛፍ ስንተክል የዝናብ መጠን ያድጋል። የዝናብ መጠን ሲያድግ ግድቦቻችን ይሞላሉ። የመጠጥ ውሃ አንቸገርም። ኢነርጂ እናመርታለን። ለእርሻ እንጠቀምበታለን። በጣም ብዙ ጠቀሜታ ያለው ስለሆነ ኢትዮጵያውያን ጨክነን ማድረግ ያለብን በድል ሳንኩራራ፣ ትናንት ባገኘነው ድል ሳንኩራራ አዳዲስ እና ዘላቂ ጥቅምን የሚያረጋግጡ ድሎች ለማስመዝገብ ታጥቀን መነሳት ይኖርብናል። ይህን ሁሉ ሀብት ይዘን ሳንሰራበት እኛ እየተባላን ከሌላ የምንለምን ሳይሆን ልመናን የምንጠየፍና ተባብረን የምንሰራ ቢሆን ኢትዮጵያ ለኢትዮጵያውያን ብቻ ሳይሆን ሌሎችም የምትተርፍ በእውነቱ በጣም ትልቅ ፖቴንሻል ያላት ሀገር ናት። ይሄን መጠቀም ያስፈልጋል። ኢትዮጵያውያንም በበጎ ፍቃድ ወጣ እያልን ሀገራችንን ማየት አለብን። አፋር ምን አቅም አለው? ሶማሌ ምን አቅም አለው? ጋምቤላ ምን አቅም አለው? ቤኒሻንጉል ምን አይነት ፖቴንሻል አለው የሚለውን እያየን ብንሄድ ሀገራችንን ብናቅና ብናከብር ሌላ የሚያስመኝ አይደለም። እውነት ለመናገር በጣም ብዙ ነገር ማድረግ የሚያስችል ብቃት ነው ያለውና ኢትዮጵያውያን ፎከሳችን ሀገራችንን ማልማትና ከልመና መውጣት፣ ሲፈልጉ እንሰጣለን ሲፈልጉ እንከለክላለን እያሉ ከሚያስፈራሩን ኃይሎች ነጻ የሚያወጣን ሰርተን ተክተን ተባብረን ውጤት ስናመጣ ብቻ ነው። ከቻልክ ሁሉም ያግዝሃል። ውጤታማ ከሆንክ ሁሉም ይደግፍሃል። እንደማትችል ሲያስብ ግን በትናንሽ ሳንቲም ሊያታልል ይፈልጋል እና ከዛ ነጻ ለመሆንና በሙሉ አቅም በሁለት እግራችን ቆመን ራሳችንን ችለን የምንሰራ እንድንሆን ከሁሉ በላይ ህብረትና ጥረት ያስፈልጋል። ለዚህ ደግሞ እያንዳንዱ ኢትዮጵያዊ ትልቅ አቅም ያለው አገር እንዳለው ገብቶት ወደ ስራ እንዲሰማራ፣ እንዲተባበር፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እንዲሁም እውቀት ያለው በእውቀቱ ተባብረን ብንሰራ ኢትዮጵያ ለሁላችን የምትበቃ አገር መሆኗን የሚያሳይ ነው። እንግዲህ አሁን ከጀመርን ያው ዘንድሮን የጀመርነው እንደምታዩት ከ2-3 ዓመት በኋላ ምንም አይነት ስንዴ ወደ ኢትዮጵያ ኢምፖርት አናደርግም ብቻ ሳይሆን በደንብ መጠቀም ከቻል ኤክስፖርት ማድረግ የሚያስችል ብቃትም አለ። በምግብ ራሳችን ለመቻል በደጋማው አካባቢ ብቻ ሳይሆን ቆላማ አካባቢ ላይ የሚሰሩ ስራዎች
modern እርሻዎች በጣም ከፍተኛ ጥቅም እንዳላቸው ያየንበትና እጅግ ተስፋ ሰጪ ስራ የተሰራ መሆኑን ተገንዝበናል። ይሄን በመደገፍና በመምራት የኢትዮጵያን መጻኢ ፍላጎት ማረጋገጥና የብልጽግና ማማ ላይ ማውጣት ዋነኛው ተልኳችን ይሆናል። ይሄንን ስራ ለሰሩ ሰዎች ሁሉ ምስጋና ማቅረብ ፈልጋለሁ። የግብርና ሚኒስቴር፣ የውሃና ኤነርጂ ሚኒስቴር፣ የአፋር ክልላዊ መንግስት እና ሌሎችም ምሁራን ተሳትፈው እጅግ አመርቂ ውጤት አመጥተዋል። ለሁሉም የከበረ ምስጋናዬን እያቀረብኩ ተጨማሪ ጥረትና ስራ እንደሚጠይቅ ከዚህ በላይ ብንለፋ ብንሰራ ውጤታማ መሆን እንደምንችል ያለኝን ሀሳብ ልገልጽ ፈልጋለሁ። አመሰግናለሁ።